ነው ማን ላይ ያለችው ማለት አመሰግናለሁ ለምን ግን ልምድ ያለው አልሽኝ ቆይ አይደለ ሰላም ነው? ሰላም እንዴት ነህ? አለሁ ደህና ነኝ። ስምሽ ማን ልበል? ነጃት እባላለሁ። አንተስ? ሙሴ እባላለሁ። እሺ፣ ተማሪ ነህ? ሰራተኛ? ሰራተኛ። አሪፍ ነው። አንቺስ? ቦዘኔ ነኝ እንዴት? ያው ገና ስራ አልጀመርኩም። ኦኬ። አልቀንም ይሄ ነገር? ይበቃል መሰለኛ። ታይ አለ ንግሽ ዛቤሩ መስክ እኔ እንጀምራለን ልዩ ቦታ የምትሰጠው ሰው ማን ነው? ማንም ሰው ሊለው የሚችል ነገር ነው። እናቴን በጣም ወዳታለሁ። ረጅም እድሜ እንዲሰጥልኝም ለእግዚአብሔር ጸልያለሁ ማለት ነው። እናቴ? ያው እናቴ ናት። ከእሷ ሌላ ማንም ሊሆን አይችልም። ህይወቴ ልዩ ቦታ የምትሰጣት ለእሷ ነው። ያንቺ ታይፕ ወይም ምርጫ ምን አይነት ወንድ ነው? ኦኬ ታይፔ ብዙ ነው። መልክ፣ አስተሳሰብ እና አሪፍ ስራ ያለው። መልከ መልካም ብትሆንልኝ ደስ ይለኛል። ቀና፣ አስተዋይ። የኔ ምርጫ አንደኛ እሱ ነው። ራስን በሶስት ቃላት ግለጽ። ኦኬ። በጣም ቁጡ ነኝ፣ እቆጣለሁ። እና በጎ ነገር ማድረግ ደግሞ በጣም ደስ ይለኛል። ሶስተኛ ደግሞ መልከ መልካም ሰው ነኝ። ራስሽን በሶስት ቃላት ግለጭ። ቆንጆ። ሶስት ቃላት ቆ ኦኬ ሶስት ሌላ። እሺ ቆንጆ። ተጫወት። ጣፋጭ። ማን ጀመር? የትናንትና ሙሉ ውሎህን በአንድ ደቂቃ ውስጥ ንገረኝ። ከጧት እስከ ማታ። ኦኬ፣ ትናንትና ጧት እስከ 5 ሰዓት ነው የተኛሁት። ከዛ ቁርሴን በልቼ ፒያሳ የሚሄድበት ቦታ ነበር። ከዛ ተመልሼ ደግሞ ፊልም ሳይ ነበር ያደርኩት። ቀለቀ በቃ። በአንድ ደቂቃ ውስጥ ከጧት እስከ ማታ የተናንተ ደቂቃ ሞልቷል። ምንም አልሰራሁም። እንደ አንቺ ቦዘኔ ነበርኩት ትናንት። እሺ ኦኬ። በህይወትሽ በጣም የተደሰትሽበት የተለየ አጋጣሚ ካለ ንገሪኝ። ያው በህይወቴ ሁሌም ደስተኛ ነኝ። ያው እሱማ ያስታውቃል። አሁን ምንም አልመጣልኝም ማለት የተለየ የምለው ነገር ለዚህ ነው የምሰጥሽ መሰለኝ። አይ እንደዚህ ነው። እንደዛ ይሻልሻል ወይስ በጥብጭ? በጥብጭ ይሻላል እኮ። ለኪን ዋን አርግልሻ
ናይስ እንዴ ነው ይጣፍጣል ትሞክሯል አረ ስንት ፍቅረኛ ነበረ ከነበሩት ውስጥ ምርጧ ማን ነበረች ይሄ በጣም ደስ ይላል ስንት ፍቅረኛ ነበረ ኦኬ አሮን ነው እስኪ አምስት ወይ አራት ነበሩ ምርጥ መላት ደግሞ ጀስት ያ ሆኗ በጣም ተለያየች ማናት ስሟ አስፈላጊ ነው አይመስለኝ አይ ቲንክ ሶ ከነበሩት ውስጥ ምርጧ ማን ነበረች እኮ ስሟ አይደለማ ጀስት የመጨረሻዋን ምርጧ ነች ላይ ምን ያለችው ማለት ነው ከተኛ ነው ቢያስዋል እሺ ኦኬ ኦኬ ከቤተሰቦችሽ አንዳቸው ባደውለሽ እንደምትወጃቸው ወይም ደግሞ እንደምትወጃት ንገሪያቸው ፍቅርሽን ግለጭላቸው ይላል ጥያቄው ደውዬ እህቴ ጋር ነው ደውለው ኦኬ ሸራ ሄዳ እንዴት ነሽ እናቴ በጣም እንደምወድሽ ተነክሽ ፈልጌ ነው በቃ ታቂያለሽ በጣም ነው የምወድሽ ብቻ በቃ አይደለም ህይወቴ ነሽ በጣም ነው የማፈቅርሽ በቃ ቻው ምንም አልፈልግም ቻው በቃ ጎበስ ከፍተስተኝና ካለሪስ ያለውን ፎቶዎች አሳይ። አረ ኦኬ ያው ነው ማለ ያለች ቆንጆ ማለት አመሰግናለሁ ኦኬ ማን ይነኝ አይገርምሽ ተመሳሳይ ጥያቄ ነው አዎ ማይቻል ስለዚህ አንቺም ሰጪኝና ታጣለው እሺ አሁንም ጨምርልሽ ነው እዚው ላይ ይፋል ነው አይ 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 ቅጣት ቅጣት እኮሎ ምት ና ነው ሻት ሻት ሚስተር ማብዛቱ አይሽ ታጭ ና ጫርሽ በጣም ጫዋለሁ አይ ነው ጫርሽ ከምን በኋላ ብታምን ማን ይበቃሽ እስቲ በገቢ
ከምትበልጥህና በትምህርት ከምትበልጥህ የትኛው ይሻላል? ከምን ከምትበልጥ? በገቢ ከምትበልጥህና በትምህርት ከምትበልጥ የትኛው ይሻላል? ለኔ ችግር የለውም በሁለቱም ትበልጠኝ። አንዱ መንገጣጣፋ አንዱ ግዴታ አማ ለምን አሳምነኝ? ለምን? ያው ሚስቴ ነቻ። በቢዝነስ ትበልጠኝም ያው ስራ አላት ማለት ነው። እውቀት ካላትም እኔ በምትችለው ነገር ስለዳኛለች ማለት ነው። አይ እኔ በሚስቴ ችግር የለውም። ስለዚህ ያ በሁሉም ትበልጠኝ ችግር የለብኝ። አንዱ ምረጥ ካልሽ ማለት አመንከኝም ግን ጠጣ አሳምኝሻለሁ። ከዚህ በላይ እህ ይሄማ ቅጣት ሌላ ነገር ነው። ጠጣ ዳኞች የሆነ ነገር አትሉ? አይ እኔ ካላመንኩበት እኮ ስጠጣሃለሁ። ኦኬ እሺ ለማስከር ማስከር ስራ ይብለሽ ነው። ለትዳር አንቺ ትዳር ላይ ማለት ነው በ20 አመት ከሚበልጥሽ ሰው ጋር ወይስ በ5 አመት ከምትበልጪው የትኛው ይሻልሽ? አሁን ትክክለኛ በ20 አመት ከሚበልጥ ለምን እንዴ? ያ ማለት እኮ ትንሽ አይ ነው ግን ያው ሴቶች በ3 አመት ትንሽ ከወንድ አስተሳሰብ ላይ የላቀላችሁ ይባላልና ለምን ነው ከበለኩ ተሰቦሱ ነው እንት አሪፍ ነው እንደምጭ በጣም ጻር ነው የሚሆነው። አረን ቲም ከበለኩት እሺ ለምን 20 አመት ታዲያ 20 አመት ወንድሽ 40 አመት ነው በሚገዛ ይባላልና እሺ አልቀጣሽ ማሳምነሽኛል። ስለዛ ልትጠሎ እሺ ከታዋቂ ሰዎች ወይም ከቲክቶከር ክራሽክ ማለት ስንገር ወይም ክራሽ? ኦኬ አይ ዶንት ሃቭ ዋን አክቹሊ። እንዴት ከታዋቂ ሰው ወይም ከቲክቶከር ስልሽ ያ በዚያ ግን ከየትኛውም ሀገር ይቻላል? ከየትኛውም ሀገር ኦኬ እንደዛ ይቻላል ከሆነ ኦኬ እንደዛ ከሆነ እኔ በጣም መወደድ ሲያራ ነው። ያው አሁን ከሙዚቃ ዓለም ወጣ ብላለች ግን ሲያራ ወዳታለሁ። ሲያራ ሲያራን አታውቂያትም? የለሽማ። እሺ ሲያራን ወዳት ነበር በቃ ደስ ይለኛለች። ኦኬ ለመጀመሪያ ጊዜ የፍቅር ቀጠሮ ወይም ደግሞ ዴት የነበረሽ መች ነው? ለዛውም ቦይፍሬንድሽን እናውቃለን ማለት ነው። መች ነው? ጊዜው ብቻ ነው? አንቺ ዴት የነበረሽ መች ነው? ነው ከእንደዚህ ዓመት በፊት ብቻ ነው። ያው ትናንትም ኑሮሽ ሊሆን ይችላል። የመጀመሪያ የመጨረሻሽ ጊዜ ነው? የመጀመሪያሽ አይደል? የመጨረሻሽ ጊዜ የፍቅር ቀጠሮ ወይም ደግሞ ዴት የነበረሽ መች ነው? እንዴት ነበር? ጠጣ ይሻላል? አይ ብትነግሪኝ ይሻላል። ቅጣት በዛብሽ፣ ትታመሚያለሽ ትንሽ። ያል ሲጀመር ምንም የለም። አይ አላመንኩማ። ላምንሽ አልችልም። ይሄንን እንዴ የለም ከመልሳ አይሆንም። አይ አይሆንም። ለምን ላምንሽ አልችልም? አልበዛማ። እሺ ቆይ ዋኑ ያው አላበዛሽ። ጨረስኩት የሚጣ ረበተው በተወደደ ኑሮ። አይ ችግር የለም ጠጭ ባንዴ ጨርሹ አለቀ። ለሶስተኛ ጊዜ ስጠጣ አይ ነው ለዛ ነው እውነታው ብትናገር ይሻልሻል እምለው። የለም አልኩህ እኮ አንተ ስላላመንከኝ። ያላምንሽ አልሽም። አሩና ሽቀጤ አ
ደግሞ ተጠጣለህ እንጂ እንዴት አንጀን ሳሚን ወይም ሻታክ አራ ሻትክ ነልክ ይሃረካሉ ከዚህ ቆይ ተላክ አይ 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 ይዞርብኛል አይ ማፈንጫዬ ጭራሽ ያው ካልሽኝ አንጻር እሺ ይሁን ልጠይቅሽ በቃ ስለማይቀር ድንግልናሽን ያጣሽበት ሁኔታ እንዴት ነው ያስቆጣሻል ወይስ ደስተኛ ነሽ አይደል ያስቆጥሻል ያው ደስም ነር ምትናገሪ አይሽ ወይፍሬንድ አይ ሲጀመር ወይፍሬንድ ያ ሳምነ ወይፍሬንድ እንዳለሽ ያው እየጠጣሽ ነው አይ አላምንም አላምንሽማ ለምን የመጀመሪያው ሳላምንሽ ይሄን እንዴት አምንሻለሁ በመጠጣት ተናትኩኝ እጭ ተከክተንሽ ጭርስ ተጭ ያለ ተጭ ኮብስ በዚያ ቆምሽ እ ላንቺ ኦኬ ምን ጠይቅሽ ኦኬ የምትወጁ አይነት ዳንስ ምንድን ነው ብደንሽልኝ ነው ኪረኛ እሺ በቃ የምትወጁ አይነት ዳንስ ማንኛውም አይነት ዳንስ ጎበዝ ነኝ ነው አይደለም ወዳለሁ አንጂ አልት አንቺ ዘፈን ይከፈት እንጂ ማንኛውም አይነት ነው ብቻ ዳንስ ወዳለሁ ሁሉንም አይነት ኦኬ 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 ፍቅረኛሽ ወይም ደግሞ የምታገቢው ሰው ድንግል ቢሆን ይሻላል ወይስ ልምድ ያለው የትኛው ትመርጫለሽ ያ የነን እንኳን ተናገር ልምድ ያለው አይደለ ኦኬ አልፈሻ ለምን ግን ልምድ ያለው አልሽኝ ቆይ ተማ ልምድ አይሻል አይደለ እሺ አሪፍ መልስ ታክሲስት ጀንጀነ ስልክ ተቀበለህ ታውቃለህ መጨረሻው ምን ሆነ ተጠሻለ ከዚህ ምንዳ አይ ከዘሻሪ ሻላ አ ወይቀላቅ አይ አይ ቢያልፍ ኢንሻአላህ አንተ ቢያንስ ኦፕሽን አለ ከሁለት ያማረጥ አይደል ምን ምጣይ ኦኬ ግን ተጣ ቀጣሽ ጀንጅኝ ስልክ ለመቀበል አይደለም በታክሲ እንዳልገጭ ነው ማለት አይናፋም ይያልከ ነው መጣ ቀለል አርጊው እየዋኛ የውሃ ዋና ገንዳ ውስጥ ሸንተህ ታውቃለህ ኖ ኔቨር እቺ ኖ
እንዴ ከምን ድንገት እንዴ ያ ስበሻ ነው ገንዳ ከመግባትሽ በፊት ሻወር ታረጋለሽ አይደል ሳታስበው ነው ቻላ ሳመን ነው ነው አልተጣው እቺ ነገርኩሽ ሪያሊቲ ነው ተጠብኝ ማያቀ ባልሽ በገቢ ከሚበልጥሽና በእውቀት ወይም በትምህርት ከሚበልጥሽ የትኛው ይሻልሽ? ሁለቱም ይበልጥኝ። እኔ ሁለቱም ይበልጥኝ ደስ ይለኛል። እንደዛ አልተማርኩኝ ያልሽኝ ነው። የሚበልጥኝ በእርግጥ በእውቀት የሚበልጥኝ የለም። ያ ማለት በቢዝነስ ይበልጥሽ ይሻላል። ግን ይበልጥኝ ደስ ይለኝ ነበር። በእሱማ ግድ ነው ይበልጥኝ በገቢ ይበልጥ። አዎ በገቢ ይበልጥሽ ይሻላል። ለምን እሱ ሰርቶ ሲገባ ግን በእውቀትም ከኔ አንሶ በእውቀት ደግሞ አንቺ ብታግዥ ይሻላል። በእውቀት ደግሞ አንቺ ብታግዥ እሱ ደስ ይለዋል። አይ ደስ ይለዋል። ሲካልክሽ በቃ በገቢ ይውለጥ። ኦኬ። ፍቅረኛ ወይም የምታገባት ሴት ድንግል ብትሆን ትመርጣለህ ወይስ እንዲህ ያላት? ኦ ማይ ጋድ አክቹሊ እንደዛ አቋም የለኝም አለው አይደል አንዳንድ ሰዎች ያው እንግዲህ ቨርዥን ካልሆነች በስተቀር እኔ ደስ አይለኝም ቤተሰብም አይቀበለኝም ምናምን የሚሉት ነገር አለ እኔ እሱ አይ ዶንት ኬር ለምን እኔ መወዳት እሷን ነው እንጂ ሌላ ነገሯን አይደለም አዎ ስለዚህ አንተ ስለዚህ ያው ሁለቱም ቢሆን ያው ያወቀ ነው ያው እንዳልሽው ችሎታ ቢኖራት ደስ ይለኛል። ያ ሴክለር? አዎ። ጎበዝ ከሆነች ስተቀይስ። እሺ ሁንልህ። አለፍኩኝ አይደል? ያሳምናል? እናላፈም ምን? ያሳምኑሻል። እንዳትሰክረው። አይ ነው ቴንክ ዩ። በቀጣይ እንገናኛለን ወይስ አንገናኝም? አይ አንቺ ያንቺ ጥያቄው ላንቺ ነው። ቆም እንገናኝ ይመስልሻል ወይስ እንገናኛለን? በቀጣይ እንገናኛለን ጥያቄ ነው ቀጥታ። ኮሽን ማርክ እንገናኛለን። እሺ ስለነበረን ቆይታ በጣም በጣም ደስ ይላል አክቹሊ። አዎ ደስ ብሎኛል። እና ስለወኩሽ ደስ ብሎኛል። ደስ ብሎኛል።